ኦርቶዶክስ ተዋህዶ ለሀገራችን መቆርቆዝ ምክንያት ናት ብለህ ተናግራል አልተናገርኩም ብለህ ቃል ቪዲዮ ልከላል ይሄ ስህተት ነው አይባል አላደረገችም አንዳንዴ ያመሰገንክበት ጊዜን አመስግነና ምን ብለህ ኦርቶዶክስ ትጎዳ አጠገቧ ባለመሆኔ ዝም ማለቴ እጅግ አርጌ ይቅርታ ጠይቄያለሁ ብለህ ያልክበት ቪዲዮ ማንንም ወዝዶ ሲያመሰግን አክብሮት ሲሰጥ ነበር ተታጠፋም ደሞ ይናገሩዋል እንናገራለን ችግር የለብንም በዚህ ስለዚህ በመጀመሪያ ስለ ሽብሸባው ያልከው ያማራ ነው ሌሎቻቹ በሄሮች በፈለጋቹ ታይነት መልኩ ማረክ ትችላላችሁ አይጠበቅባችሁም ያማራ መሆን መልክቱ ያ ስለዚህ መልክቱን ወደ እግዚአብሔርን ለማምለክ አስፈልጋ እግዚአብሔርን ለማምለክ አሁንም ወደፊትም በሱ ፊት በመስጋና ለመቅረብ የትኛውን በሄር ጫና ግዴታ ሊኖርብኝ አይችልም እና ያ ሽብሸባ ያማራ እንደሆነ አንተ በመናው ሊኖርብኝ አይችልም ማውቀ ነው ያልኩ አይደለም ያንተን አንተ ኦርቶዶክስ ውስጥ ገብተህ ነው የምትናገረው ሽብሸባ ያማራ ነው ያልከው ኦርቶዶክስ ውስጥ እናንተ ሽብሸባ የለም ቆይ ዮኒ ዮናታን አክሊሉ ሶሪ ማኛው እህ ሽብሸባ ያማራ ነው ማለቱ ትልቁ ያማራ ብሔር ተዋረደ ተዘረጠጠ አጥንቱ ቆይ አጥንቱ ተሰበረ ተቀለጣጠመ ማለት ነው በጣም ሆነ በምንኛ ሂሳብ ስለይት ማኛው ንገረኝ እስቲ ሽብሸባ ቆይ አን አንገት ላይ ያረከው ወርቅ የዮኒ ማኛ ነው ብዬ ማለቴ አንተን ስብህናን ሚነካ ያንተን ብሔር የሚያንቋሽሽ የሚሰድብ ቃል አይደለም ይሄ ቃል ጥሩ ሽብሸባ ያማራ ነው ተብሎ የተባለበት በአገሪቱ ላይ ያለው የፖለቲካ ጡዘት ነገሩን አክርረውት ስለሄዱ እንጂ ሽብሸባ ያማራ ነው ከዚህ በኋላ አትተከሙት ብሎ የሚል ቃል ቢናገርና እሱን አትከተሉ ብሎ ቢል ነበር እንጂ ያማራ አይደለም ይሄን አስረግጬ ልንገረ ማንኛውንም ኦርቶዶክስ ተዋህዶ የሆነን አምጣና አስገባ ሽብሸባ ያማራ ነው አይልህም በየትኛውም እምነት ያለ የኦርቶዶክስ የኦሮሞ ልጆች የኦሮሞ ጋር መሄድ ይችላል በኦሮምኛ ቋንቋ የሚቀድሱ አሉ አሸባሸባቸው በትክክል እንደዛው ነው በአማራው መምጣት ይችላል በትግራዩ መሄድ ይችላል በጉራጌው መምጣት ይችላል በደቡቡ መሄድ ይችላል ሽብሸባ ያማራ ነው ብሎ ያስተማረም የገሰጸም ምንም ያለ አሁን ያስደረገ የለም ያ ነገር የተገናኘው ኦርቶዶክስ አማራ ናትና ከአማራ ጋር ተቀላቀሉ ነው መሰጁ በፈለጋችሁ አይደለም መሰጁ በማንም ንግግርና ትምህርት መቀላቀልና ለመቀላቀል አይወሰንም የኢትዮጵያ ህዝብ በታስተምሮም ባታስተምሮም የተቀላቀለ ነው ማንም እየሰላልኩ የሚቀላቀል አይደለም እኔ አልኩ ተቀላቀለ ፋሚሊ ማሪ ነበርበት ወይ ደሆል ፕሮቴስታንት ወንድምናቶች ፋሚሊ ይችላል ስለተዋህዶ እንደዚህ ናቸው ማለቱ ያማራ ነው ሽብሸባ ማለት በትክክል ኦርቶዶክስን አማራው ስከቶ ባለው ፖለቲካ ለማጥቆዝ እንጂ ሌላ ምንም ጥቅም የለው ባን the same vocabulary different dictionary ነው የምንጠቀመው እኔ እናንተ ነው እስና አንተ የሄድክበት ስለዚህ ነው ወጂ እናንተ ልንግባባ ምን እንችላው the same vocabulary ስንጠቀም ሳይሆን the same dictionary ስንጠቀም ነው እኔ እናንተ the same dictionary የለም አው the same vocabulary አለ ስለዚህ አሁን በቃ የኔን ምልከታ ካስቀመጥኩልህ እኔ በጥላቻ እንዳልተናገርኩ ለመናገር የፈለኩት ይሄን እንደሆነ ካስቀመጥኩ በልዩነት አንድነት መለያየት ነው ያለብን እስከዛሬ ለምን አልኩም ታዲያ አሁን እኮ ያለፈ ታሪክ ነው እኔ ዛሬ የገባሁት እዚህ ቤት ውስጥ የገባሁት ሰሞኑን በሁሉ ቦታ በአንድ ጊዜ በሁሉ ስፍራ ሰው ይገኛል ብሏል ዮናታን የሚለው አላልኩም ለማለት ነው ቪዲዮ የተቆረጠ ነበር ብለህዋል ማለቱን ያልክበት መንገድ ግን የአንተውን መተ ባስረዳው የተለየ ነው ብለህዋል ማለቱን እሱን ባላልከው ምንም ብለህዋል ያላልከው ማለት ይሄን ግን ማረክ ስለፈለኩኝ እኮ ግልጽ ማረክ ልቀው ያላልከውን አይደለም እኛ ያመጣ ነው ያልከውን ነው ግን ያልክበት መንገድ የተለየ ነው በዛ መልኩ አይደለም በሚለው I understand that part ግን ወርድ በወርድ ቃል በቃል ብለህዋል ቃል በቃል ነው ማወራ አሳየው ቪዲዮውን እኔ ቆአሽው እዚሁ አወርድ ቆአሽው ቃል በቃል ብለህዋል ያልከው ትምርት የተለየ ሊሆን ይችላል አይ ይችላል ሳይሆን እኮ ማለቱንም እኮ እኔ እኮ ጠይቄው ነገርኩ አይደለ ይሁን
እሱ ደግሞ አላልኩም እያለ ነው። አይ አይደለም አላልኩም ማለት ምን ማለት ነው? አላልኩም ማለት ምን ማለት ነው? እኔ ሰው በሁሉ ቦታ በአንድ ጊዜ ይገኛል ብዬ አላስተማርኩም። እኔ የተናገርኩኝ ያለው ቃሉን ብለዋል እያልኩ ነው። እኔ ደግሞ ቃሉን ማለትና ቆይስ ይሄ ግልግልስ ግልቀደም እኮ ግልጽ አርግየዋለሁ። ቃሉን ማለትና ለምሳሌ ወርዶ አላ መልስ አስገባ ይገባ ታው እሺ ዮኒ ተመልሰን አይ ቲንክ ወይ ቻርጅ ጨርሶበት ይሆናል አይ ዶንት ኖ ወይ ስልክ ገብቶበት ይሆናል። ኦኬ አለ ኤርሚዬ በናልባት ብትፈቅድልኝ እኔ ማህበራዊ ሚዲያ ላይ ብዙ እንደዚህ መነጋገር ማለት ነው። በዚህ አረስ ላይ እንድታወራ አልፈልግም ግን ከመጣ አይቀር እሺ ዮኒ ከመጣ አይቀር እሺ አንድ ግዜ ካለብኝ ኃላፊነት አንጻር መልክቴን እኔ ለመናገር የፈለኩትንና ግልጽ ማድረግ የፈለኩትን ነገር ከተናገርኩኝ በኋላ ማህበራዊ ሚዲያ ላይ ቆይቼ እንደዚህ አይነት ጭቅጭቅ መግባት አልፈልግም። ምክንያቱም እኔ አይ አም ሪስፖንስ ህዝብ ነው መመራው ለመመራው ህዝብ ለምር አይ አም ሪስፖንሲብል። ከዚህ አንጻር እንደዚህ ነው ለማለት የፈለከው እንዴ ነው አንተ ያልከው ሳይሆን ምንድነው አንተ ያልከው ምንድነው ለማለት የፈለከው ተብዬ ለተጠየቁት ጥያቄ መልስ ሰጥቻለሁ። ስለዚህ እኔ በሁሉ ቦታ በአንድ ጊዜ የሰው ልጅ አይገኝም ሊገኝም አይችልም የመለኮት ባህሪ ብቻ ነው። በቃ ይሄንን ካልኩኝ ወደኋላ ያስተማርኩትን ቪዲዮ 10 ደቂቃ ወደፊት 10 ደቂቃ ወደኋላ አጠቃላይ ቁጭ ብሎ በትግስት መስማት ይጠይቃል። ሰው በጥላቻ ልቡን ከዘጋ በኋላ ማንንም ሊሰማ አይችልም። ለምሳሌ ሰው አንድ ወነት ልንገራችሁ እዚሁ ስላላችሁ ሰው ሰውን የሚሰማው በጆሮ አይደለም በልቡ ነው የሚሰማው። አንተ በልቡ ላይ ተንሻፈከ ተቀመጥክ ትክክልን ብትናገር አንሻፎ ይሰማሃል። አንተ በልቡ ላይ ተንሻፈከ ተቀመጥክ ትክክልን ብትናገር አንሻፎ ይሰማሃል። እንዴት ነው ልብክ ላይ ተቀመጥኩት ነው? እኔ ለምሳሌ ኤርሚን ኦር ሌሎች ወንድሞቼ አንሻፈፈ በልቤ ላይ ካስቀመጥኩኝ ትክክልን ቢናገሩ አጣመሜ ነው የምሰማው። አስተካክዬ ካስቀመጥኳቸው ግን ያፎ ለምታም ቢሆን ኦር ደሞ ሌላም ነገር ቢሆን አይ ኤማ እንዲሊል ፈልጎ ነው ወይም ደግሞ በዚህ አግባብ ነው ኦር ደግሞ የሰው ይሆን ሐሳብ ሲሰሙ ኦኬ እንደዚህ ነው ለማለት የፈለከው ብሎ ይቀበላል። ስለዚህ ኤርሚዬ በረጅም ሰዓት እኔ የገባሁበት አንድ ኦብጀክቲቭ ነበርኝ ማላማ ነበርኝ ታርሽ ደግመን አናነሳውም ግን አንዴ እንትናገር መፈልጋለ ዮኒ አቃለሁ እኔ ትምርተህን ከሚሰሙ አገልግሎቶች መካከለ አንዱ ስለሆነ ትምርት በጣም ወዳለሁ የውነት ማለት ነው። ተረጋግቼ ነው የምሰማው የማንንም ሰው ካሴቱን ደጋግሜ ነው የምሰማለት። ከዚህ በፊት የተባለ ስለአለ እግረ መንገድ በዚሁ ከተገኘ 4200 ሰው እየሰማ ስለሆነ በወንጌላውያንም አማኞች መካከል እንደዚሁ ያራገቡት ነው እሱን ክፍል እንደዚሁ በኦርቶዶክሳውያንም ዘንድ ደግሞ ታቃለ እግዚአብሔር በሰጠህ ጸጋ በመድሪቱ ላይ ያመጣው ተጽኖ በወንጌል ስብከት እየዳነ ያለ ብዙ ሺህ ህዝብ ስላለ ከዛ የተነሳ ሰይጣን ብቻ ሳይሆን ሰዎችም ተቆጥተው በአይማኖተኞች ኦርቶዶክሳውያንም ጀመር እንደዚሁም በወንጌል አማኞች ውስጥም ያሉ አንድ አንድ ለሆዳቸው ያደሩ ቀጥረኞች የሆኑ ፓስተሮች እናን ብለው የሚሉ ሌሎችም እንደዚሁ እንደተነሱ አቃለው ልዩ ኢየሱስን ሰባኪ ብሎ በሚል ባለፈው ከነጃፒና ከሌሎች ሰዎች ጋራ ያው አውጥተው በፊት ለፊት ፎቶን አስቀምጣዋል እና ያንን ቪዲዮ በሰማሁበት ጊዜ እኔ ፎቶን አስቀምጬ ዮናታን ልዩ ኢየሱስን የሰበከበት ካለ ሊንኩን ወዲህ አምጡልኝ ብየስል ማን ነው አታየ ይለገሰ የሰራውን ቪዲዮ ነው ዘላለም መንግስቱ አምጥቶ ያስቀመጠው ማለት ነው። ለሰው ግልጽ መሆን ስላለበት ነው እኔ መናገር ያለብኝን እንዳንድ እንደሚቀርብ ሰው ሁለተኛም ትምርተን እንደሚሰማ ሰው ስለመቅረብ ብቻ አይደለም ትምርተን እንደሚሰማ ሰው በነገረ ክርስቶስ ላይ ልዩ ኢየሱስ የሰበከበት አለ ተብሎ የወጣ ዶክመንተሪ ስላለ በሱም ላይ ሰዎች ቪጅታይ ፈጠረባቸው ስለአለ ስለቀልቦች ማለት ነው ስለቀልቦች እነሱ ትንሽ ግር እንዳይፈጠርባቸው
ليو يسوسن يسبكبت تبر يتبالكبتن فيديو ايتوحال لوي كسماوس بزا فيديو لا يتلهي يا يهو نغر الله وي منالبات اندزو وي اندافو لمتات ጉዳይ ነው የማይመለከተኝ አይ ነው እኔ ዮኒ ነኝ ራሴን ጉዳይ ነው ካለው ነው ዮኒ ነው ደሞ ሰው የገባው ዮኒ ማኛም ብሎ እንጂ እናንተን ብሎ አይደለም ወጣ ዮኒ ማኛው ችግር የለም ወጣ እዛ ማካበዱ ምናምን ቶ ኖ ኖ ነው እዛ ወጣ ማኛ ማኛው ችግር ምን መሰለ ምን ምን እንደው ታይ ማኛው ኦኬ ማኛው እዛ ወጣ እሺ ዛሬ በሰነሰራት ታይተ ነበር ተዋርደን ወጣ ስታ ተወጣልናል አሁን ተወጣልናል እዛ ወጣ ያ ወጣ መልካ ጥሩ ያኛው ጥያቄ በበቂ አልተመለሰልኝም ያልተመለሰውንም ምክንያት ላስረዳ እንዴ ሽብሸባ እኮ አማራ ነው ሌሎቻችሁ በፈልጋችሁት ማረክ ትችላላችሁ ማለት አማራ ላይ ለልድፎ እኛ የተረዳነው ነውም ብለን ያሰብነው በትክክለኛ መንገዱ ሽብሸባ የኦርቶዶክስ ነው ማለት ይቻላል ሽብሸባ ያማራ ነው ስለዚህ ሌሎቻችሁ በፈልጋችሁት ስታይል አመስግኑ ተዋህዶ ቤት ነው መልክቱ እንደሚገባን እኛ ጻን ልጆች አይደለንም በግልጹ ለመረዳ ሽብሸባ ያማራ ነው ማለት ያማራ ስለሆነ ሌሎቻችሁ በመትፈልጉት መንገድ በመትፈልጉት ኦርቶዶክስ ቤት ዘምሩ እንደፈልጋችሁ ባህላችሁን አድርጉ ምናምን ማለት ነው ሽብሸባው ያማራ እንዳልሆነ በርግጠኝነት መናገር እንችላለን አንደኛው እሱ ነው ሁለተኛ ኦርቶዶክስን በስነ ስርዓት ያልከውን ነው መናገር ጥፋት ነው በየማስበይቱ መሰለ በዚህ ጉዳይ ላይ አላልኩ ስተት ነበርኩኝም አለለም ይቅርታ ማልጠይቅም ስለአላልኩ ሊያስብሉኝ ስለፈለጉ ምንም ነገር ላስብል ይችላል ባይ ዘ ወይ አሁን ባለው የሚዲያ ኮንሴፕት ምንም ነገር ሊያስብሉ ይችላል ምንም ነገር ለምሳሌ ሽብሸባ ያማራ ነው ብሏል ዮናታን በሚል በጣም ብዙ ሰው ቅሬታ ፈጥሮበታል እኔ ለመናገር የፈለኩት እንቅስቃሴው የሚቀርበው ለክርስትና ወደ ኢትዮጵያ ሲገባ ራሱ በሰሜን ነው የገባው የክርስትና አጠቃላይ በሰሜን ካልቸር ኢንፍሉዌንስ እንደተደረገ ግልጽ ነው the way they dress ከሚለብሱበት አለባበስ ጀምሮ ከባህሉ ጀምሮ ከቋንቋው ጀምሮ ይሄ ደግሞ ነውር የለበትም ይሄ ደግሞ አጥያት የለበትም የለበትም ኢንፍሉዌንስ ቢሆን ሰው በገባው በዛ ይቅርታ ከየሰመኒ ከሆነ ታዲያ ለምን የትግራይን ማልጨማል አይ አይደለም ቆይ አንዴ አማ ጨርስና ከየሰመኑ ስለሆነ ሰመኑ አማራ ብቻ አይደለም ትግሬውም አለ አይደል እንዴ ለምን ትግሬውም ለምን አላልከ ስለጠይቀኝ ቆይ እሺ ለምሳሌ ሀመር ያለ ሰው እግዚአብሔርን ካልቸሩን እየውና በዝማሬ ጊዜ የሚደረገው እንቅስቃሴ ለጌዲዮ ነው ለዶርዜ ነው ለጋሞ ነው ለወላይታ ነው ለከምባታ ነው ወይስ ለአማራ ነው የሚቀርበው የያሬዳዊ እንቅስቃሴ የሚቀርበው በምንም ተአምር ያሬዳዊ እንቅስቃሴ ለአገው ለሰሜኑ ምድር ነው እንጂ የሚቀርበው ለአማራ ነው እንጂ የሚቀርበው አሁን እኔ እኮ ክፋት አይደለም የተናገርኩት ባይ ዘ ወይ ነውር አይደለም የተናገርኩት ወይም አላሸበሽብም አታሸብሽው አላልኩም ምን ልለ ይሄን ሐሳብ ያመጣሁት ለምንድን ነው ሰዎች የፈለጉትን ነው አንተ የተናገርከውን ሳይሆን እነሱ የተረዱትን ስለሆነ የሚናገሩት ያላልከው ነው የሚያስብሉ እኔ ጥልቅ አክብሮት አለኝ ግማሽ ቤተሰቦቼ ከሰሜን ናቸው በጣም ፍቅር አለኝ ጥልቅ አክብሮት አለኝ በዛ ቤተሰብ ነው ያደግኩት እንደውም አንዳንድ ሰዎች ያንተ ስነ ልቦና በዚህ ፋሚሊ የተቀረጸ ነው ብለው ነው የሚሉት ምን ለማውራት ፈልጌ ነው እኔ በዚህ ጉዳይ ላይ ያለው ጭቅጭቅ ለማንሳት ሳይሆን ሰው እንደገባው ማምለክ ይችላል ለምሳሌ አንድ ያመር ሰው አንድ የጌዲዮ ሰው አንድ የወላይታ ሰው ነፍሱ በነፍስ በራሱ ቋንቋ ሲያመልክ ኃጢያት ነው ልትለው አትፈልግ አንድ ናይጄሪያዊ ወይም ጋናዊ የግድ እዚ ኢትዮጵያ ላይ ባለው ቀኝት እግዚአብሔር እንዲያመልክ አታስጨንቀው ይሄን መልእክት ነው ለማስተላለፍ የፈለኩት ያኔ ግን ፖለቲካይ ስለተደረገ ሰዎች የሚፈልጉትን ነገር ተናገሩበት የሚፈልጉትን ነገር አሉበት በርግጥ ሚዲያ ላይ ቀርበ አይ ለምንድን ነው እንዲያላችሁት አይባል አንድ ለሚዲያ አንድ ሐሳብ ካቀረብክ በኋላ ሰው የፈለገውን ሐሳብ መስጠት ይችላል
መብቱ እኔ የሚሆነ ነገር ልበል እንትና አስተጋባል በሰላም እና ይሄን ነገር ስጠቀልለው እኔ በሁሉ ቦታ ይገኛል አላልኩ ብዬም አስተምሬ አላቀ በቃ ይሄ መቀበል ለሚፈልጉ ሰዎች አይ መቀበል አይደለም ለማይፈልጉ ሰዎች የግድ እንዲቀበሉ አንጠይቅ ኦኬ እንግዲህ ለሚቀርቡት ይያልካልከው ነገር አለ ማኛው ተናገርና ከዛ ዮኒዬ ከጀመርከው ማኛው ከጀመርከው አይቀር ዮኒ እዚህ ሚዲያ ላይ የሚነገሩ አንተ ያላልካቸውን አለ ተብሎ የሚባል በትምህርት ደረጃ ኢቭን ኦርቶዶክሳውያን አቅጣጫም ብቻ ሳይሆን ከወንጌላውያን አቅጣጫ የሚያነሱት ነገር ስላለ እሱን ሁሉ በእውነት ቃል ፍርስርስ አርገን ነው የምንወጣው ከገባህ አይቀር ማለት ነው የሚነሱ ነገሮች ስላሉ ማኛው ባለፈው ስለአነሳ ነው አሁን ካፉ ስለሰማክ እንምጥላውን አንተ በልና ከዛ እንቀጥላለን ማለት ነው ያው ቀደም ላለው ያፎ ለምታ እንደሆነ ተገብቶኛል በቃ ይሄ የሚከብደን ነገር የለም እኛ ይግድ ዮናታንን ወይ ሜርሚን ወይ ምንን በግድ የተሳሳተ ነው ነገር ብቻ በመያዝ እንደዚህ ነው ለማለት አይደለም ሌላው ልናገር አሁን ለምሳሌ ጌዶ ብለኛል የጌዶ ማን ነው የሚቀርበው ምናምን ያልከው አለ ለምሳሌ አንተ የጻፍከው ማርሻል ነው የሚለው ማርሻል ቀርቦ ነው የእንግሊዘኛው ቀርቦ ነው ካማርኛው በማርሻል ያረከው አርሚ ምናምን ቸርች የሚባለው ነጮቹ ቀርቧቸው ነው ከኢትዮጵያውያን እሱ መታረጉት ለምሳሌ ለምስጋና አማራ ሸብሻባ አማራ ነው ካላችሁ ወይም የሰመኑ ነው ካላችሁ ያሬድን ካመጣ ያሬድ ትግሬ እንጂ አማራ አይደለም በዘር ከሄድክ ራሱ ዘማር ያሬድ ያሬዳይ ዜማ የትግራይ ሰው ካኑ ያሬድን ማለት ነው ማርሻል ስትለኛ አንተ በእንግሊዘኛ ነው ያልከው አርሚ ኦፍ ቸርች ገለመል የሚባለው ኤፍቢአይ ቸርች ገለመል የሚባለው እነሱ ቀርቧችሁ ነው ከኢትዮጵያውያን በስነ ስርዓት መናገሩ ወይም ደግሞ በስነ ስርዓት መጻፉ ከኢትዮጵያውያን ቀርበው ነው ይሄን ነገር መታረጉት ምክንያቱም አንተ ካፋር ወይ ከጌዶ ብለ ስላልከኝ ነው ደቡቦች ይሄንን ነገር ለማምለክ ወይም ለማሸብሸብ የግድ ካማራው ደቡብ ይቀርባቸዋል ብለ ስለተናገርክ አንተ እንዴት ማርሻል ብለ መጣ ሌሎቹ እንዴት ማርሻል ይያሉ ሊያስተምሩ ፈለጉ ለምንድነው ለምን በኢትዮጵያውያን ማረግ የሸሹት ለምንድነው እስቲ እናስረዳኝ ግልጽ አርገ እሺ በመጀመሪያ ደረጃ እርሚ ክፉ ነገር ሊሆን የሚችል የነበረው አታሸብሽቡ ብዬ ብል ነበር እኔ አታሸብሽቡ አላልኩ በቤተ ክርስቲያን ውስጥ አምልኮን በተጠየቀበት ሁኔታ ላይ ጥያቄ የሚጠየቁት ምንድነው በተለያየ የብሔር ብሔረሰቦች እንቅስቃሴ መዘመር ተገቢ ነው ተገቢ አይደለም የሚል ጭቅጭቅ ነበር ለምሳሌ አሁን የጠየቁት ጥያቄ ምንድነው እኔ እዚህ ጋር የኛ ቴሌቪዥን ስሙ ማርሲል ማለት ይቅር ሲል ማለት ማረው ይቅር በለው ሲል ማለት ነው አማርኛ እኔ እንደውም በተፈጥሮዬ እንትን የእንግሊዘኛ እንትኖችን ተጠቅም ያላቀም አሁን ለስም ለምሳሌ የማርሲል ቴሌቪዥን ሲል ማርሲል ቴሌቪዥን የሚለው ማርሲል ይቅር ሲል ማረው ብሎ ሲል ይቅር በለው ብሎ ሲል ማለት ነው የኛ ቴሌቪዥን ትርጉሙ እሱ ነው ማርሲል ቲቪ ወርልድ ዋይድ የሚለው ቤተክርስቲያናችንም ቢሆን የአዲስ ኪዳን ካህናት ቤተክርስቲያን ነው መጠሪያ ስሙ አሁን ሌላውም ሰው ቅር ሊለው ይገባ የነበረ ምንድነው ሽብሸባ የዚህ ነው እንዳትጠቀሙበት ቢሆን ፍጹም ስህተት ነው ጥላቻ ነው ነውር ነው ደግሞም ብልግና ነው አይባልም አላልኩም እኔ እንደዛ እኔ ነኝ እንደውም በጣም ሽብሸባ አመወድ የሚገርመ በጣም እንደውም በዚህኛው ሳይድ በፕሮቴስታንቱ ሳይድ አፍቅሮተ እስከ ቅርብ ጊዜ እባል የነበረው ምንድነው አንተ የኦርቶዶክስ ኢንፍሉዌንስ ያለቀቀ አፍቅሮተ ኦርቶዶክስ ያለብህ ምክንያቱም በአደባባይ ላይ ይቅርታ አስጠይቅ አፕሪሼት ሳደርግ ስናገር ስለነበረ በጣም ብዙ ነገር ይባል ነበር ወደፊትም እኔ ይሄንን ከቤተሰቤ ስለሆነ የወሰድኩት አክብሮቴና ፍቅሬን ቀጥ ይዤ ነው መቀጠለው ግን መታወቅ ያለበት ለተጠየቁት ጥያቄ በኔ በኩል የሌሎቹን አላቀም በኔ በኩል ግን በደንብ ነው አማርኛ የምጠቀመው በደንብ ነው ኢትዮጵያዊ ካልቸር የምጠቀመው በደንብ ነው ነፍሴን ስሜቴን የሚገልጽልኝ ያደግኩበት የተወለድኩበት የተማርኩበት ሶሳይቲ
ክፉ ሊሆን ይችላል የነበረው አትጠቀሙ ጥላቻ ሊሆን ይችላል የነበረው ይሄ የነንተና ስለሆነ እኛ ጋ ምን ያረጋል በየ ቢሆን ነውር ይሆናል ስተት ይሆናል አሁን ደግሞ ወንድማችንም እንደተናገረው ለትግራይ ነው በአጠቃላይ እኔ ለመናገር ፈልጌ የነበረው የሰሜኑን አቅጣጫ ለምሳሌ ከቋንቋም ከባህልም ከእሳቤም ከብዙ ነገሮች አንጻር ይሄ ግልጽ ነው ክርስትና ወደ ኢትዮጵያ ሲገባ አስቀድሞ ሰሜን እንደገባ ከታሪክም እኔ ሂስትሪ ተማሪ ነኝ ከታሪክም ሳነብ ያገኘሁት የደቡቡ ህዝብ ወረታች ያለው ህዝብ ክርስትና የመጣለት በኢትዮጵያ የክርስትና መስፋፋት ሂደት ውስጥ ለምሳሌ በፕሮቴስታንት ትልቁ ሚና የነበራቸው የዌስተርን ወለጋ እንደዚሁም ደግሞ የሃዲያ ህዝቦች ለክርስትና መስፋፋት የፕሮቴስታንቱ ማለቴ ነው ትልቅ ነገር ነበራቸው ለኢትዮጵያ ኦርቶዶክስ ክርስትና መስፋፋት ደግሞ የሰሜኑ ፓርት አስቀድሞ የተቀበለው ሲያቀብሉን በራሳቸው ጨዋነት ስነ መግባር ባህል ቋንቋ አቀብለውናል ባህሉ ደግሞ ንጹህ ነው ክፋት የለበትም ምንም አይነት ነውር የለበትም ሁሉም ሰው ሊጋራው ሁሉም ሰው ቢጠቀምበት አምላኩን ሊያከብር የሚችልበት ነው አለባበሱ ጨዋነት ያለበት ነው አነጋገሩ ጨዋነት ያለበት ነው ስለዚህ እኔ ልጠየቅ የሚገባው ምንድነው ዮኒ ይሄን ነገር ልስትናገር ምን ለማለት ፈልገህ ነው ምንድነው ለማስተላለፍ ይፈልከው አብታ ንግግር ከኔ ትርጉም ከሌላ ሰው አይሆንም ምንድነው ማውራት የፈለከው በባል ይሄ ነው መልሴ አመሰግናለሁ አሁን ቅድም እዚህ ጋር እንኳን አሁን እናንተ ጋር ሳወራ አንድ ነገር ተናግሬያለሁ የጸጋ ልጅነትና የባህሪ ልጅነት ብዬ ስናገር የጸጋ ልጅ ለመናገር ፈልጌ የባህሪ ልጅ ባህሪ ተናገርኩኝ ግን ቀጥታ እየሰማችሁኝ ስለነበረ ልክ አይደለም አላላችሁኝ ለል የፈለኩትን ነገር በትክክል አንደርስታንድ ስለምት ያደረጋችሁ ስለሆነ ቀጥታ ስለሆነ ይሄ ቪዲዮ ግን ቢቆረጥ አው ዮናታን እንደዚህ አለ ብሎ እዛ ጋር ቀጥ ማድረግ ማለት ያው ሰዎች የተሳሳተ ትምህርት እንደምታስተምር ለመናገር ነው መጣውቅ ያለበት ነገር አለ እኔ ለመዳን ለዘላለም ህይወት እንጂ ክርስትናን እማምነው በድርቅና ክርስትናን አላለም ሰው ለማብሸክ ክርስትናን አላለም ይጠቅመኛል ህይወት ይሆነኛል ረፍት ይሆነኛል ብዬ እንጂ ተሽሎክልከ ለማምለጥ ኦር ደግሞ ማንንም ለማሳሳት ስል ክርስትና አላለም ማንንም አስገድዶኝ መሳሪያ ተደቅኖብኝ ክርስትና አልተቀበለም ስለዚህ ልክ ካሉ ልክ አይደለሁም ብዬ አስተካክላለሁ እውነት በሆነበት ጉዳይ ላይ ደግሞ እውነት ነው ብዬ ከተላለሁ ለምሳሌ ኢየሱስ ከማርያም ስጋ ነስቷል ቢለውን ቃል የሚና የተናገርኩት ዛሬ አይደለም ቀደም እንደተናገርኩት ከዚህ በፊት ነው ለምንድን ነው ያስተካከልከው ከብዙ መጽሐፍ ቅዱስ አስተማሪዎች ጋር ተነጋግረን ከፓስተር ጻዲቁ ጋር ተነጋግረናል በዚህ ጉዳይ ቁጭ አርጎኝ ቢሮ ተነጋግረናል ስንነጋገር አጠቃላይ የትርጉሙ አጠቃላይ እኔ መናገር ማስተማር የፈለኩበት ሐሳብ ላይ ከየትኛውም የክርስቲያን እውነት ጋር ልዩነት የለኝም ኦኬ አንተ የምትለው ክርስትና የሚለው ይሄን ነው ግን በኢትዮጵያ ክርስትና ውስጥ ነፍስ የሚለው ቃል ቤዚክ ነው ስለዚህ ይሄ ነገር በዚህ መልኩ ነው መስተካከል ያለበት ብሎ ፓስተር ጻዲቁ አለ እሺ እኔ ከማምነው እምነት ኢየሱስ ላይ ምንም ልዩነት የለኝም ሌሎቹ ከሚያምኑት አስተምሮ ላይ ከዛ በቃ ወዲያው ነው ያንን ትምህርት የዛሬ 5 አመት እንዳስተማርኩኝ ወዲያው በመጽሐፍም በማህበራዊ ሚዲያም በተለያየ መልኩ አይ በጣም ቤዚክ ነው ብለው አብረውኝ ያሉ መምህሮቼ መሪዎቼም ስለተናገሩ ይሄ በዚህ አግባብ ቢስተካከል ጥሩ ነው ለኔ የታየኝ ኔጌቲቭ ሳይዱ ነው በያልኩኝ እዚህኛው ጋር ሐሳብ ጋር ስንመጣ ሰው በሁሉ ቦታ ሊገኝ አይችልም ብዬም አላልኩም እና እንዴት ነው ታዲያ ያ ቪዲዮ የመጣው ተብሎ ቢባል እየተናገርኩ ባለበት ሁኔታ አንድ ጊዜ ከፊት መናገር የምትፈልገውን ከኋላ የምትናገረውን ቃል ከፊት
أفك لا يمتع سلازي لك يعنن فيديو نو بوز يا رجل لزانو استيونا تناقلو تناقرو كونا عصر ديكا ودفيت عصر ديكا ودوانا يسامعنا يونا تناقلو سو بولو بوتا يجينيان ملاك بولو بوتا ايجيني منام بلوان عدتك علي دهول فترة كملكوت وچي بولو بوتا باندقزي ايجيني بيجيم مالاو لمساري قدم اندوي بلت اندي عبرار رالي اندلي سي ناقر نبرا ماريام يبقى يسقى ايين يون ماريام يبهاري الكنا يسقى الكنا مداني تنات بيبن يسقى ميلون بتاوتاو ماريام يبهاري مداني تنات على يوناتان يميل فيديو يوتاو اني من ناقر يفلكوت ماريام يسقى مداني تنات على لجونو ስለዚህ እንደውም ለጠይቀ የነበረው ምንድነው ሁልጊዜ ምን ሰማው ነገር አለ ማርያም የጸጋ መዳህኒት ናት ማለት የባህሪ መዳህኒት ከመሆን ጋር ያለው ልዩነት ምንድነው እኔ የጸጋ ልጅ ነኝ ኢየሱስ የባህሪ ልጅ ነው በየሰል ኢየሱስ መለኮት ነው እሱ ተመላኪ ነው እኔ አምላኪ ነኝ እሱ ጌታ ነው እኔ ሎሌ ነኝ እሱ ፈጣሪ ነው እኔ ተፈጣሪ ልክ እንደዚህ ድንበር እንደሚበጅለት የባህሪ መዳኒትነትና የጸጋ መዳኒትነት ድንበር አበጅተው ግልጽ ያርጉት እስቲ እም ማንሳት ፈልጌ የነበረው ነገር ነው አስፈላጊ ከሆነ ቪዲዮ ማቅረብ ይችላልው መነጋገር እንችላለን ማውራት እንችላለን